ያቺ በሰማ የሰማችሁን በራሱ አፈና አላስቀመጠችም። ኒቆዲሞስ ግን አፈኑ አስቀምጦታል። አይ በአምላክነቱ አልተቀበለው። በእምነት ነው እግዚአብሔርን ወደ ማወቅ ከፍታ ምንመጣ። እንደውም ሙሴ ፊቴን አሳየኝና ይበቃኛል ሲለው ምንድነው ያለው? ፊቴን አይቶ መቆም የሚችል የለም። በአንድ በኩል ስታይ እንኳንም አልተናገሩ ያስብልሃል። ምክንያቱም የተናገሩትም የሚናገሩት በጣም አስደንጋጭ እየሆነብን ስለሆነ ማለት ነው። ነውር በአደባባይ ፀሐይ የሞቀውን አገር ያወቀውን ነውር ስትናገር ጨለምተኛ ትባላለህ። ምትኖረው እንጂ ምትኖርበት አይደለም። ደግነቱ ጨውን ሲያነሳ ድንጋይንም አንስቷል። አንድ ጳጳስ በዚህ ልክ ክብረ ክህነትን አንስቶ ታች ሲያፈርጠው ጳጳስነቱን ተከብለ ከእሱ ጋር መዝለቅ ጥፋቱ የሱ ነው፣ ያንተ ነው። በክፋትም በበጎነትም ታሪካቸው የተነሳ ሰዎች ምሳሌ ናቸው። ምሳሌነት አላቸው ላለፈውም፣ ለሚመጣውም፣ ለአሁኑም ማለት ነው። ስለዚህ አየህ የምታውቀውን እንደማታውቅ ውስጥህ የተቀበለውን እንዳልተቀበለው በማስመሰል የሆኑ ያንተን ጉዳይ ሊጋጩ የሚችሉ ነገሮች እንዳሉ ያሉ ሲመስልህ ራስህን ትሰውራለህ። መገለጥ በሚገባ ጊዜ ራስህን አትገልጥም። መገለጥ በሚገባ ሁኔታ ራስህን አትገልጥም። እንደውም ምን አስታወስከኝ? ቅዱስ ዮሐንስ አፈወርቅ ኒቆዲሞስን በዮሐንስ ወንጌል ምዕራፍ 4 ላይ ካለች ሳምራዊት ሴት ጋር አነጻጽሮ ያነሳዋል። የእርሷን እምነት ታላቅነትና የእሱን እምነት አናሳነት ማለት ነው። እሷ ምን ያህል ክርስቶስን በአምላክነቱ ወዲያው እንደተቀበለችው እንግዲህ ፈሪሳዊ ናት። በአህዛብ ወገን ናት። ስለ እግዚአብሔር ኖሃው የሌላት ማለት ነው። ነገር ግን በወንዝ ዳር ክርስቶስ አግኝቷት በአስተማራት ትምህርት መነሻነት ወዲያው ምን ያህል ተለውጣ አምላክነቱን እንደተቀበለች ያነሳና ቅዱስ ዮሐንስ አፈወርቅ። ይሄ ብቻ አይደለም። በጣም የሚገርምህ ያቺ በሰማ የሰማችውን በራሱ አፍና አላስቀመጠችም። ኒቆዲሞስ ግን አፍኖ አስቀምጦታል። የጋኑስ መብራት አይነት ነገር ማለት ነው። አሁን ብዙ ያውቃሉ የምንላቸው ሰዎች ብዙ አይነት ነውሮች በቤተ ክርስቲያንም በሀገርም እየተፈጠሩ እንዳለ እንዳልተፈጠረ አይነት ነገር ዝም የሚሉ አሉ። እንደውም ሌላ ሌላ ጉዳይ እንዲራገብና ሌላ ሌላ ጉዳይ ጎልቶ እንዲወጣ የሚተጉ አይነት ሰዎች አሉ በቤታችን እንደምታውቀው። እሱ ምንድን ነው? አየህ፣ ይሄ ኒቆዲሞሳዊነትን ይመስላል። ምክንያቱም እሱ ሰምቶ ዋጥ ነው። ሄዶ የሚመሰክረውም የለም፣ የለወጠውም ሰው የለም፣ ወደ ክርስቶስ እንዲቀርብ ያደረገው ሰው የለም። ቢኖር ይጻፍለት ነበረ። ያቺ ሴት ግን ተጽፎላታል። ወጥታ መሰከረች። ምን ብላ? ያደረግኩትን ሁሉ የነገረኝን መታችሁ ይዩታይ። አገላለጿን ተመልከት። ያደረግኩትን ሁሉ አየ። አምላክነቱን፣ ሁሉን አዋቂነቱን፣ ማእምረ ህዋትነቱን አምና ተቀብላ ያደረግኩትን ሁሉ የነገረኝን ኑና ተመልከቱት። እንደዛ ነው የሚለው ቅዱስ ዮሐንስ አፈወርቅ። እንደዛ እያለች መሰከረች። ኒቆዲሞስ በአንጻሩ እንደውም ጥያቄውን ሲጀምር ምንድን ነው ያለው? አንተ ከእግዚአብሔር ተልከህ የመጣ መምህር እንደሆንክ እናምናለን አይነት እኮ ነው ንግግሩ። አንተ የምታደርገውን አይነት ተአምር ከእግዚአብሔር ከተላከ ሰው በስተቀር ሊያደርግ የሚችል የለም። ስለዚህ አንተ ሰው ነህ እያለው ነው ሎቱ ስብሐት። አይ በአምላክነቱ አልተቀበለውም። እንደውም ይሄንን ክርስቶስ ይሄንን ካስተማረው ትምህርት ከምስጢረ ጥምቀት መጨረሻ ላይ እንዴት አድርጎ እንደገለጸው ታውቃለህ? የዮሐንስን ምስክርነት አጣቀሰ። መጀመሪያ ምን አለው? ያየነውን እንናገራለን፣ የሰማነውን እንመሰክራለን አለ። ይሄ ዮሐንስ ስለ ክርስቶስ የመሰከረው ምስክርነት ነው። በዮሐንስ ተገብቶ ነው እንደዚህ የተናገረው። ከዛ ምን አለው? ምድራዊውን ስነግርህ ያላመንክ ያልተቀበልክ ምድራዊውን ስንነግራችሁ ማታምኑ ማትቀበሉ ሆኖ ስለ ሰማዩ ብነግርህ እንዴት ትቀበላለህ? እንዴት ታምናለህ? ምድራዊ የሚለው አየህ፣ ጥምቀትን ምድራዊ ልደት ይለዋል። ምክንያቱም ያው ከሱ አምላክነት ጋር ስታነጻጽረው ወደ ክርስቶሳዊ ህብረት የሚያቀላቅልህ
የድህነት መግቢያም ቢሆንም ቅሩ ከሱ አምላክነት ጋር ከሱ ማንነት ጋር ስታነጻጽሮ እዚ ግባም ይባል አይደለም። እሱ የባህሪ አምላክ ነው። ይሄንን የባህሪ አምላክነት እንደው ምን ይለዋል? ከሰማይ ከወረደው በስተቀር ወደ ሰማይ ይወጣ የለም ይለዋል። ማነው ከሰማይ የወረደው? አካላዊ ቃል ወልድ ኢየሱስ ክርስቶስ። መጀመሪያ ኢየሱስ ይሄንን ነበር የጠየቀው፣ ስለሱ እንዲነገረው፣ ስለ ክርስቶስ እንዲነገረው ማለት ስለ ማንነቱ እንዲገልጽለት እንዲያብራራለት። እሱ ግን በእምነት መንገድ ወሰደውና አያ መጀመሪያ አምነህ ተጠምቀህ ልጅነትን አግኝተህ እኔን ወደ ማወቅ ትገባለህ ነው ነገሩ። በእምነት ነው እግዚአብሔርን ወደ ማወቅ ከፍታ የምንመጣው። ትምህርት መንገድ ሊሆን ይችላል። እምነት ግን እግዚአብሔርን እያወቅከው እንድትሄድ የሚያስችልህ አይነተኛ መሳሪያ ነው። በእምነት ውስጥ ሆነ ነው እግዚአብሔርን ማወቅ የምትችለው። እግዚአብሔርን በእግዚአብሔርነቱ ሊያውቀው የሚችል ምንም አይነት ፍጥረት የለም። እግዚአብሔርን ያየው አንድስ እንኳን የለም። አንድያ ልጁ እርሱ ተረኮ ይላል። እግዚአብሔር መንፈስ ነው። የሚያመልኩት የሚሰግዱለት በመንፈስ በእውነት ይሰግዱለት ያለ ያመልኩታልም ይላል። እንደውም ሙሴ ፊትህን አሳየኝና ይበቃኛል ሲለው ምንድን ነው ያለው? ፊትህን አይቶ መቆም የሚችል የለም። ይሄንን ግን ገንዘብ የምታደርገው እግዚአብሔር በዘፈቀደም ቢገለጥልህ፣ እሱ በወደደ መንገድ ተገልጦልህ ማንነቱን እንድትረዳ ቢያደርግህ በእምነት ስትሄድ ነው። ወሰደውና ማንነቴን ብነግርህ እንዴት ትቀበላለህ? ምክንያቱም ያው ስለ ጥምቀት ስነግርህ እኮ አንተ የአይሁድ አለቃ ሆነ አውቃለሁ ምትል ሊቅ ነኝ ምትል እንዴት ይሄ ይጠፋሃል? አይ ይህንን ስነግርህ ካልተቀበልክ የኔንማ ማንነት ብነግርህ እንዴት ይሆናል? ጭራሽ የምታውቀውም ነው የሚጠፋብህ አይነት ንግግር ነው የሚመስለው። ዞሮ ዞሮ አየ ምንድነው፣ ኒቆዲሞስ እችንም የተማራትን ወስዶ ለማንም አይሰጥም፣ አምቆ ይቀመጣል። ተደብቆ ሄዶ ነው የሚማረው። ምክንያቱም ክርስቶስን የሚቃወሙት እንዳያዩት ማለት ነው። ይሄ ደግሞ አለመቀበሉን ያሳያል። እንግዲህ አሁን ብዙ አይነት እንዳልኩት ቅድም እንዳነሳሁት ደጋግመንም እንዳነሳ ነው ለቤተ ክርስቲያን ጥፋት፣ ለሀገር ፍርሰት የሚሰሩ ስራዎች ቁጥራቸው ይሄ ነው የሚባል አይደለም። በተወሳሰበ እና መልከጥፎ በሆነ ፖለቲካ ሀገር ወደ መፍረስ ጫፍ እየደረሰች ነው። ቤተ ክርስቲያንም እንደዚሁ በመለያየት ቋፍ ላይ ናት ያለችው። ይሄ ሁሉ ሲሆን ግን ድምፃቸውን አጥፍተው ከሌሉ ማለት ነው ከሌሉ እስኪቆጠሩ ድረስ የደረሱ ሊቃውንት አባቶች አሉ፣ ተደብቀው ማለት ነው። በአንድ በኩል ስታይ እንኳንም አልተናገሩ ያስብልሃል። ምክንያቱም የተናገሩትም የሚናገሩት በጣም አስደንጋጭ እየሆነብን ስለሆነ ማለት ነው። እየሆነው ያለውን ነገር እንደ ምቾት አድርገው መጥተው ከሚገልጹብህ ባይናገሩ ቢጠፉ ባንሰማቸው። ብዙዎቹ ዘመንና ቅዝምዝም አይነትን እየተረቱ ተቀምጠዋል። የኔ ቢጤ ተብታባ ወጥቶ ይለፈልፋል ማለት ነው። ይሄ ኒቆዲሞሳዊነት ነው። ተደብቄ ልኑር ተሰውሬ? አይ እግዚአብሔር ያውቃል፣ የልቤን እኮ እግዚአብሔር ያውቃል። ከዛ በኋላ የምቹ ቀን ሲመጣ ሁሉ ጻድቅ በጊዜ ይርቱ። አየ ቅዱስ ዳዊት ምን ይላል? በተመቸ ጊዜ ሁሉ ጻድቅ እኮ ነው። እንደውም የሚገርም ኒቆዲሞስ ዛሬ የገማልያል ይነበባል ቅዳሴ ላይ አይደለ? የገማል ለምንድን ነው የገማልያል የሚናበበው? ልክ በገማልያል ንግግር ሐዋርያቱን ተው እናንተ እነኚህ ሰዎች ከእግዚአብሔር ሆኖ ከሆነ ብትመረምሩ ይሻላችኋል፣ አልሆነ ፍርድ ከምትፈርዱ አይነት ንግግር ኒቆዲሞስ ተናግሯል በፊት ማለት ነው። አሁን እኮ እንደዚህ አይነት ነገር የለም። ጭልጥ ግርኝት ብሎ በቃ ጥፋቱን እንደመቀበል የሚያስመስል አይነት ድበቃ ውስጥ ዝምታ ውስጥ ያሉ ሰዎችን ስታይ ያስደነግጣል። እና አሉ ምን ጥርጥር የለውም። ጡት ነካሽነቱማ አንደኛውን የለየለት ነው። አሁን ክብረ ክህነትን እኮ ብዙ ነገር እናውራ ከተባለ ብዙ ነገር ማንሳት እንችላለን። ጨለምተኛ ተብለን የለ ምክንያት በቃ ብሩህ የሆነ ዓለም ውስጥ ክበብ ውስጥ እንዳለን አይነት ነገር ያለውን ነውር በአደባባይ ፀሐይ የሞቀውን አገር ያወቀውን ነውር ስትናገር ጨለምተኛ ትባላለ። አሁን ክብረ ክህነትን ስናነሳ ክብረ ክህነት እኮ በሚያሰቅቅ ሁኔታ በዘመናችን
ተራክሷል አይደል? ይሁነኝ ተብሎ ቆብ የደፋ ቀሚስ ያጠለቀ ሰው አስከፊ የሆነ ነውሮች ውስጥ እንዲገኝና እንዲገለጥ ይደረግና በማህበራዊ ሚዲያ ላይ ይሰረጫል። ሌባ ብለው ያስሩልሃል ካህኑ። ማለት አልሰረቀም አይደለም እርሱም በመስረቅ ክብረ ክህነትን ያዋርዳታል። አሳሪውም ደግሞ ይሄንን አነፍንፎ እንደሚጠብቅ ሌሎችን ነውሮች በሚያልፍበት ሁኔታ ስታነጻጽር ትረዳለህ። ዞሮ ዞሮ እጅግ በጣም በከፋ ሁኔታ ክብረ ክህነትን የመገዳደር የማንቋሸሽ የማስጠላት ዘመቻ አለ። አሁን በዚህ ዘመቻ ላይ ጡት ነካሽ ያልካቸው ሰዎች ግንባር ቀደም ተሳታፊዎች ናቸው። እሚገርምህ በቤታችን ውስጥ ብቻ አይደለም እኮ ከሌላ እምነት አካል ጋር ተባብረው የቤተክርስቲያንን ሚስጥራት ሲያነውሩ ሚስጥራት ላይ ሲሳለቁ ታያቸዋለህ፣ ታገኛቸዋለህ። ይሄ እኮ የለየለት ክህደት ነው፣ ምንም ጥርጥር የለውም። ደግሞ ከኒቆዲሞስ ጋር የምናነሳቸው ቅድም እንዳልኩት በቃ ራሳቸውም ሰውረው ማለት ነው። እንደ እዛሽና ሰጎን አሸዋ ውስጥ አንገቷን ቀብራ አውሬ መጥቶባት አሸዋ ውስጥ አንገቷን ቀብራ አመልጣለሁን ታስብ እንደነበረችው አይነት ሰጎን ማለት ነው። እንዳልከው የቤተ ክርስቲያን ደሞዝ ነው የሚበላው። ቤተ ክርስቲያን የህልውናቸው መሰረት ናት። ምን አለፋ። የሚያሳዝነው ግን ክርስትና ምትኖረው እንጂ ምትኖርበት አይደለም። አየህ፣ እነኚህ ያነሳቸው አይነት ሰዎች ቤተ ክርስቲያንን የሚኖሩባት ናቸው እንጂ የሚኖሯት አይደሉም። ክህነቱን አገልግሎቱን የሚኖሩበት እንጂ የሚኖሩት አይደለም። ክርስትና ህይወት ነው። አንትሙሰ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ለምን ተባለ? በክህደት ጨለማ ውስጥ ያለን ኢአማኒ ወደ እምነት፣ ወደ ክርስቶሳዊነት፣ ወደ መንግስተ ሰማያት ስለሚያመጣ ነው አይደል እንዴ? አገልጋይ ካህንም በለው ሰባኪም በለው እናንተ ምንድን ናችሁ? የዓለም ብርሃን ናችሁ። እንደዛ እስካልሆነ ብርሃንነቱ አለ ከየት መጥቶ? አንትሙሰ ጼው ለምድር፣ እናንተ የምድር ጨው ናችሁ ለምን ተባለ? አልጫውን ዓለም በወንጌል ስለሚያጣፍጡ። ደግነቱ ጨውን ሲያነሳ ድንጋይንም አንስቷል። ጨው ጣዕም ከሌለው ምን ይሆናል? ድንጋይ ነው ተብሎ ይወረወራል። በራሳቸው ጊዜ ራሳቸውን ድንጋይ አድርገው ከምእመናን ልቦና ተወርውረው የወጡ አገልጋይ የነበሩ ሰዎች ቁጥራቸው ብዙ ነው። እንደ ኒቆዲሞስ ተደባቂዎች እንደሆኑ ምእመኑ ያስባል። ምእመኑ ማያቅ ይመስላል አይደለ? ያውቃል፣ ያስባል፣ ያጉረመርማል። ግን ጊዜ ይጠብቃል። ምቹ ጊዜ ሲያገኝ ከኛ ወገን አይደላችሁም፣ የኛ አይደላችሁም፣ የቤተ ክርስቲያን አይደላችሁም እማይልበት ምንም ምክንያት አይኖርም። ዛሬ ሊደበቁ ይችላሉ። ዛሬ የሆነ ያለውን አሉታዊ ነገር ይቅር አይደረግ ተው ላይሉ ይችላሉ። ይልቁንም ደግሞ የቤተ ክርስቲያንን ትክክለኛ ማንነት ወጥተው በአደባባይ ላይ መሰክሩ ይችላሉ። ቤተ ክርስቲያን ባልዋለችበት ውላለች ተብላ ስትከሰስ፣ ባላደረገችው አድርጋለች ተብላ ስትከሰስ፣ ዝም ሲሉ እንዳደረገች ስላስቆጠሩባት መጠየቃቸው አይቀርም። ይሄ ኒቆዲሞሳዊነት ነው። አየህ፣ የነገረውን ትምህርት ቀብሯል። ቤተ ክርስቲያን ትክክለኛ ማንነቷን ወጥተው ሊናገሩላት ሲገባ አንዴ መሳሪያ አከማችታለች፣ አንዴ ወታደር አሰልጥናለች፣ አንዴ ገንዘብ እንደዚህ አድርጋለች እየተባለ ቤተ ክርስቲያን ላይ ሲዘምት ዝም ማለታቸው ማፈናቸው ነው። አየህ፣ መደበቃቸው ነው። ይሄ ደግሞ ከምን ያስቆጥራል? ልክ ናችሁ
እያሰለጠነች ነው ወታደር ልክ ናችሁ መሳሪያ አላት ልክ ናችሁ ሀብተ ንብረቷን ባልተገባ መንገድ እየተጠቀመች ነው ወዘተ ወዘተ የሚያስብል አይነት ሁኔታ ውስጥ ናቸው ማለት ነው እንደዛ ነው አየህ አንተ በለቤተ ክርስቲያን ተቆርቋሪ የሚመስሉ ሰዎች ጋር አስመስሎ ይልቀርቡ ይችላሉ እነኚህ ሰዎች ልክ ኒቆዲሞስ እንዳደረገው አይሁድ ጋር እኮ አስመስሎ ልክ እሱ ጋር እንዳልሄደ ልክ እሱን እንደማይቀበለው አድርጎ ሊቀርብ ይችላል ይቀርባልም ደግሞ አመጣጡ እንደዛ ስለሆነ ማለት ነው ደግሞ ማን ጋር ይመጣል ክርስቶስ ጋር ይመጣል እነኚህም ሰዎች እንደዛ ናቸው አይ እዛ ወገን ጋም ቤተክርስቲያንን የሚያሳድደው ወገን ጋም መስሎ ይቀርባሉ ዝም በማለት ማለት ነው ለቤተክርስቲያን የሚወግነው ወገን ጋር ወገንም ጋር ደግሞ ልክ እንደ ቤተክርስቲያን ሰው ሆኖ ይቀርባሉ በሁለት ቢላ ይበላሉ ማለት ነው ለእንደዛ ይመቻል ደሞ ሄዶ የሆነ ቦታ ተሰቅለዋል ብዙ ከቤተክርስቲያን ውጪ የሆነ ሰው ተቀብሏቸዋል አቦ ብለው ያገኙትም የተለያየ ነገር አለ እንግዲህ በሆነች ቅንጥብጣቢ ነገርም ማታለያ የሚደለል ቁጥር ስፍር የለው ያችን ላለማጣትም ቀደም እንዳልኩት አንገቱን ዝቅ አድርጎ እንዳላየ እንዳልሰማ አድርጎ የሚያልፈው አገልጋይ ብዙ ነው ቁጥሩ ይሄ ባልከፋ ዝም ባለ ባልከፋ ነገር ግን አየ ምእመኑን ደግሞ የማደንዘዝ ያለውን ችግር እንዳይረዳ ያለንበትን አደጋ እንዳይገነዘብ የሚያደነዝዝ አይነት መልእክትና ትምህርት በማስተላለፍ ጊዜውን ገንዘቡን ጉልበቱን እንዲያባክን ኃይል እንዲያጣ ህብረት እንዲያጣ አንድነት እንዲያጣ አሁን ይቸግራል በርግጥ አሁን ይሄንን ለመመለስ ለምን ያልከኝ እንደሆነ በስመ ካህን ስንት አይነት ነውር ውስጥ አንተ ሚዘገነነ አሁን ለዚህ ሚዲያ ለሰውም ጆሮ የሚከብድ ድርጊት ታገኛለህ አይደለ ካህን የተባለ ሰው ጋር ጳጳስ የተባለ ሰው ጋር እሱ ወጥተ ስትተጅ ክብረ ካህነትን ተዳፈርክ አይነት ነገር የሚሉ ወገኖች አሉ። ያሳዝኑኛል እንደዚህ አይነት ሰዎች። ለምንድን ነው የሚያሳዝኑ? የዋህነትም ነው ብዬ ለመውሰድ ይቸግረኛል። ዞሮ ዞሮ እነሱን እንተዋቸው። ግን ምእመኑ ቤተክርስቲያኑን የሚፈልግ ከሆነ ህብረቱን አንድነቱን የሚፈልገው ከሆነ ኦርቶዶክሳዊነት በወለዳቸው ልጆች ውስጥም እንድትቀጥል የሚፈልግ ከሆነና የሱም ትውልድ ያመነውም ያላመነውም አምኖ መንግስተ ሰማያት እንዲወርስ የሚፈልግ ከሆነ ቤተክርስቲያኑን ሊጠብቅ ይገባል። እንዴት? የቤተ ክርስቲያንን ትክክለኛ ዶግማና ቀኖና ይወቅ። ምክንያቱም ዛሬ ጊዜ ሰው መከተል ሰው መመልከት ሰው መጠበቅ ለቤተ ክርስቲያን ለጥፋት አሳልፎ ከመስጠት እኩል ነው። ምክንያቱም አለኝ የምትለው የምትመካበት ቤተ ክርስቲያንን ያስመልጣታል የምትለው አካል ሁሉ ቀስ እያለ ሲንሸራተትብ በመጨረሻው ዘመን ያመኑትን ሳይቀር ያስቷቸዋል ያለው ማለት ነው። ያመኑት ሳይቀር አንዴ የሚያስደነግጡ ሰዎች እኮ በቃ እጥፍ ብለው የሆነ አይነት ክበብ ውስጥ የሆነ አይነት አስተሳሰብ ውስጥና አቋም ውስጥ አገኛቸዋል። በቃ እነሱ ሄደዋልና እነሱ አልሰሩምና ተቀመጣል ከነሱ ነው የምትጠብቀው? አይ ክብረ ካህናትን ማስጠበቅ የተገልገው ምክንያቱም ነገ የሚያቆርበው ካህን ያጣል። ቅዱሶ የሚያቆርበው ካህን ያጣል። ነገ የሚቆርብበት ቤተክርስቲያን ያጣል። ይሄ እንዳይሆን ክብረ ካህናትን እሱም ጭምር መጠበቅ ስላለበት ሰጎን እንቁላሏን እንደምትመለከተው ያለ እንዳይጠፋባት ቤተክርስቲያንን አባቶችን እየተመለከተ እግር ከእግር ይሄ የነሱ ድርሻ ነው እነሱ ይወጡት ማለት ሳይሆን የኔ ድርሻ ነው ኃላፊነት አለብኝ። እንደዚህም የሚያደርጉት ሰዎች በቃችሁ አይ በቃችሁም ሊባሉ ይገባል እኮ እስከመች ድረስ? ማለት ነው ማለቂያው
አሳልፈው እኮ የሚሰጡ እነሱ ናቸው እኮ ነው ይሁዳ እንጀራዬን ይበላ ተረከዙና አነሳብኝ እንዳለው ማለት ቤተክርስቲያን እንጀራዋን ይበሉ ተረከዟን ያነሱባት ተረከዛቸውን ያነሱባት ስለዚህ ምእመኑ በቆኑናና በዶግማ መሰረት አይ ካንስል ሆነ ብሎ የሚያልፈው ነገር ሊኖር ነውር ሊኖር አይገባም ግን ምን ሊከተል ይገባል ዶግማ ቀኖና ሊከተል ይገባል በራሱ ጊዜ በጥፋታቸው ምክንያት ውግዘት ውስጥ የገቡ ሰዎች ይኖራሉ እሱንም መረዳት ያስፈልጋል ምክንያቱም ቤተክርስቲያን ህግ አላት እኮ አንድም ጳጳስ ጳጳስ የሚያስብለው ነገር ምንድነው ጳጳስነቱንስ የሚያሳጣው አንድን ቄስ ቄስ የሚያስብለው ነገር ምንድነው ቄስነቱንስ የሚያሳጣው አንድን ዲያቆን ዲያቆን የሚያስብለው ነገር ምንድነው ዲያቆንነቱንስ የሚያሳጣው አንድን ሰባኬ ወንጌል ሰባኬ ወንጌል የሚያስብለው ነገር ምንድነው ይሄንንስ የሚያሳጣው ህጉ የተጻፈ የታወቀ የተገለጠ ነው ያንን ተከትሎ ከዚህ ካፈነገጠ በራሱ ጊዜ ከጉ አንጻር ህጉ ራሱ ሲዳኘው ራሱን አውግዟል ራሱ ለይቷል ማለት ነው መመኑ ምንድነው የሚተበቀበት በቃ ዘርበል ኮራስ ለይየኮ ይሄ እኮ ተሰብስበም አውገዝም ምንም እንትና አይለም አይፈልግም እኮ ለዚህ ነው አየ በድፍረት ወጣህ ጳጳስ ሆነ መነኩሴ ሆነ ቄስ ሆነ ዲያቆን ሆነ ሰባኬ ወንጌል ሆነ ከጥፋቱ አንጻር በአደባባይ ልትነቅፍ ልትተች የሚገባው ለዚህ ነው ህጉ ራሱ ስለለየው አንተው ተስተተች አንተ አይደለም ለይ አንተ አይደለም ፈራጅ ህጉ በይኖበታል ህጉ ፈርጆታል ከዚህ ወገን እንዳልሆነ ስለዚህ ምእመኑ ይሄን ሊያውቅ ይገባል እስከመቼ ሙዳይ መስዋዕት ለሚገለብጥ ስመ ቄስ ለያዘ ገንዘብህን ስትጣጣብ ተዘልቃለ እስከመቼ ትታገሰዋለ እንዴ ከዚህ በላይ ቤተክርስቲያንን አሳልፎ ሊሰጥ የሚችልበት ደረጃ አለ እንዴ አለ አንድ ጳጳስ በዚህ ልክ ክብረ ክህነትን አንስቶ ታች ሲያፈርጠው ጳጳስነቱን ተከብለ ከሱ ጋር መዝለቅ ጥፋቱ የሱ ነው ያንተ ነው ያንተ እኮ ነው አሁንም ጳጳስ ነህ አሁንም ዋባ እያልክ ለሱ እንትን ትላለህ ታሸረግዳለህ ይሄን ማውቅ ያስፈልጋል ማውቅ ያስፈልጋል ስለዚህ መመኑ ቤተክርስቲያንን ይወቅ በቃ ተስፋ ይቁረጥ ማር የለውም አባት የለውም እኔ እንደዛ ነው የምረዳው እኔ ልቤ የሚወድቅለት እማምነው አባት አጠራ ብትለኝ ይከብደኛል ይከብደኛል እንደሌላ ያስብ ይችላል ግን ሊረዳ ይሞክር እስቲ ይሞክር ሁሉ ነገር ግልጥ ይሆንለታል አነሱ እኮ ያለ ያማልኮ ደሞ በጣም የሚያበሳጨህ ነገር እኮ በቤቱ በመኑ እኮ ያማልኮ ከቤተክርስቲያን ቅጽሮስ ሲወጣ ያማል ነሱ እኮ እንዴ ምናምን ምናምን ይላል ሶ ይሄንን ካወቀ ለርምጃ ምን ቸገረው ምን ገደደው ስለዚህ መመኑ አቋም ያዝ ነው አያ ይወቅ አቋም ያዝ ቤተክርስቲያኑን ይታደግ Thank you.